አዲስ አበባ ቦሌ ኢንተርናሽናል ኤርፖርት ነው። በዚህ መልኩ በጥሩ ሁኔታ ተሰርቷል። ኤርፖርቱ ደግሞ ውስጥ ይሄንን ይመስላል። በጣም ቆንጆ ሆኗል። በጣም ነው የሚያምረው። አሁን ኢስታንቡል ኤርፖርት ደርሰናል። ቆይታዬ ያየኋቸውን በሆቴል ውስጥና በሆቴል አካባቢ ያለውን ሁኔታ ለማሳየት ሞክራለሁ። ይህ ያረፍኩበት ሆቴል ነው። በተወሰነ መልኩ ይህንን ይመስላል። ቱርክ ረዥም ታሪክ ያላትና በአውሮፓና በሩቅ ምስራቅ መካከል የምትገኝ ታሪካዊ ሀገር ናት። አባት ቁርስ ሆቴሉ ያዘጋጃል። ቁርሱ በሰፊው አማራጭ ያለው ነው። ከአትክልት ጀምሮ የተለያዩ ገንቢ ኃይል ሰጪ የስጋና የወተት ምርቶች አሉ። ምግቦቹ ደረቅም ለስላሳ፣ እንዲሁም የሚጠጡ ቡና፣ ወተት፣ ሻይም ይጨምራል።
ይህ እዚሁ በተጋገረ እንጀራ የተዘጋጀ ፍርፍር ነው። ይህ ደግሞ የምስር ሾርባ ነው። የተዘጋጀልን ቁርስ ይህንን ይመስላል እና የሚጠቀም ሰው የሚፈልገውን መርጦ መጠቀም ይችላል። ጾም በጣም ወድጀዋለሁ። ለመብላት ብዙ አማራጮች አሉ። ደግሞ ኦሊቭ ስቶን ወይም ደግሞ የወይራ ፍሬ አይነቶች ናቸው። እኚህ ደግሞ የተለያዩ የቱርክ ጣፋጭ አይነቶች ናቸው። በተለይ ለልጆች በጣም ተመራጭ ናቸው።
ከብዙ በጥቂቱ ለማሳየት ሞክሬያለሁ። ወደፊት የተለየ ነገር ሳገኝ ለእናንተ ለማቅረብ ወደዳለሁ። አሁን ወደ ኢትዮጵያ ለመመለስ ለማደርገው ዝግጅት ኢስታንቡል ኤርፖርት ደርሻለሁ። ከአሁን በኋላ የምታዩት ምስል ኤርፖርቱ የዲፓርቸር ክፍሎችን ነው። Welcome, have just landed at Atatawa International Airport.